ይህ የአዲስ 1879 የታሪክ ማስታወሻ ነው። ደራሲና ጋዜጠኛ በአሉ ግርማ በ1975 ዓመተ ምህረት በኩራዝ አሳታሚ በኩል ያሳተመው ኦሮማይ መጽሐፍ ታትሞ ገበያ ላይ ከዋለ በኋላ ለጓድ መንግሥቱ ኃይለ ማርያም ስለ መጽሐፉ ገበያ ላይ መዋል በሕዝቡም እየተነበበ መሆኑን ተነገራቸው። እንዴት እንደሰሙ ገነት አየለ አንበሴ የሌተናንት ኮሎኔል መንግሥቱ ኃይለ ማርያም ትዝታዎች በሚለው መጽሐፍ ላይ ሁኔታውን እንዲህ አስፍረዋለች። ጓድ መንግሥቱ የኦሮማይ መጽሐፍ መታተሙን እንዴት እንደሰሙ እንዲህ ይገልጻሉ። የሆነ ሰው መጣና የቀይ ኮከብ ዘመቻን ታሪክ በአሉ ግርማ ጽፏል፣ ትንሽ አጨቃጫቂ ይመስለኛል አለኝ። መጽሐፉን አምጡልኝ አልኩ። አንድ ሳምንት ፈጀብኝ። ማታ ማታ ነው የማነበው። ጭቅጭቅ እንዳስነሳ ስለተነገረኝ በደንብ አድርጌ አንብቤ ጨረስኩት። እኔን እንዳውም አመሰገነኝ እንጂ አልነቀፈኝም። ሌሎች ብዙ የተበሳጩ ሰዎች ነበሩ። ምክንያታቸው ይለያያል። የሚገርመው ነገር የሚበልጡት የተበሳጩት በይዘቱ ሳይሆን በመጽሐፍ ውስጥ ያሉትን መረጃዎች ያሰባሰባቸው እሱ አይደለም በሚል ነው። ብዙ ጋዜጠኞች በጦር ሜዳ ጥይት እየዘነበባቸው የቃረሙት መረጃ ነው። ከሲቪሉ፣ ከወታደሩ፣ ከፓርቲው ከያለበት ተወጣቶ የቀረበ ነው። ይሄንን በሥራው አጋጣሚ በእጁ የገባውን ነገር አቀናብሮ መጽሐፍ አድርጎ እንደ ራሱ ፈጠራ ሊያቀርብ አይችልም ብለው ነው የከሰሱት። ሌሎችን በመልካቸው፣ በቁመናቸው፣ በባሕሪያቸው ተሳልቆባቸዋል። እንግዲህ ደራሲዎች ጽሑፋቸው ተነባቢ እንዲሆን ወዝ ለመስጠት የሚሰጡት ቅባት፣ የሚቀቡት ቀለም የተለያየ ነው እንደ ሰዎቹ አመለካከት። እሱ እንደ ቅባት የተጠቀመባቸው ሰዎች የሚያሳድሩትን ስሜት አላጤነውም ወይም ስቀው የሚያልፉት መስሎት እንደሆነ እንጂ ከሰዎቹ ጋር በነበረው ቅርበትና ከጓደኝነት አንጻር ለቀልድ ያደረገው ሊሆን ይችላል። የእኛ ሰው ይሄን ለመሰለ ቀልድ የተዘጋጀ አይደለም። ባለጉዳዮቹ ችላ ቢሉት እንኳን ሌላው ሰው ተረቡን ሁሉ የምር አድርጎ መውሰዱ አይቀርም። እነ አማኑኤል፣ እነ ፈለቀ፣ እነ ፍስሐ ገዳ፣ እነ ፍስሐ ደስታ ማን ቀረ? እነዚህን ሁሉ ወርፏል። ተስፋዬ ወልደ ሥላሴንም ደህና አድርጎ ጠራርቦታል። እኔን ምንድን ያለኝ? ሲቆጡ ዐይናቸው ሲደፈርስ አንበሳ ነው ነብር ይመስላሉ ነው ያለው። ስለ እኔ አንድም ቦታ ላይ የመንቀፍ ነገር አልጻፈም። ለእኔ ሳይሆን ለሌሎቹ አላሳቃቸውም። ብዙ ሰው አገንግኗል፣ በተለይ ተስፋዬ ወልደ ሥላሴ። ጥያቄው አሁን በአሉ ይሄን ሲጽፍ ዓላማው ምንድን ነው? ለምን ግብ ነው የጻፈው? ይህ አጠያቂ ነው። መጽሐፉን ካነበብኩ በኋላ መጀመሪያ ፍቅረ ሥላሴን አስጠራው። ፍቅረ ሥላሴ በቀይ ኮከብ ዘመቻ ጊዜ ለመዝጊያው ሥነ ሥርዓት እንኳን አስመራ አልተገኘም። ምክንያቱም ከኔ ቀጥሎ ሁለተኛው ሰው እሱ ስለሆነ ሁለታችንም በአንድ ጊዜ አዲስ አበባን መልቀቅ የለብንም። ከሁለት አንዳችን አዲስ አበባ መሆን አለብን። ሆኖም ኤርትራ እያለን የተደረገውን ያውቃል። የፕሮፓጋንዳ ክፍሉ የተሰጠውን ኃላፊነት ያውቃል። መመሪያውን ያውቃል። ይሄ መጽሐፍ እንዴት ታተመ? ከመታተሙ በፊት አይተኸዋል ወይ አልኩት። አላነበብኩትም፣ ለቦርዱ ነው ያስተላለፍኩት አለኝ። ፋታ ስላላገኘው ጊዜ ስለሌለኝ እናንተ ተመልከቱት ነው ያልኩት ነው የሚለው። አብሮ የላከውን ማስታወሻ አሳየኝ። በደንብ የተጻፈ ደብዳቤ ሳይሆን አነስተኛ ማስታወሻ ነገር ጽፎ እዚያው ኮፒው ላይ አያይዞ ነው የላከላቸው። የቦርዱ አባላት ደግሞ ከፍቅረ ሥላሴ ቢሮ ሲመጣላቸው ያው የተለመደው ቴክኒካል ድጋፍ ስጡት የሚል ነው በማለት ነው የተገነዘቡት። ያዩትም የይታተም አይታተም ጥያቄ ሊሆን ይችላል ብለው አልወሰዱትም። የቦርዱን ሊቀመንበር አስጠርቼ ስጠይቀው የነገረኝ ይሄንኑ ነው። እኛ
ቴክኒካል ጥራቱን ያየነው። ይሄንንም ከራሱ ከበአሉ ጋር ሆነን አብረን ሰርተን ሰተነዋል። መጽሐፍ ይታተም አይታተም ብለን የመወሰን አላፊነት አልተሰጠንም። ቦርዱም የተቋቋመበት ዓላማ ይሄ አይደለም ብሎ መልስ ሰጠ። በነሱ ላይ ለመፍረድ አስቸጋሪ ነው። ይህን በመሰለ ድንግዝግዝ ያለ ሁኔታ ላይ ነው ኦሮማይ የታተመው። ዋናው ነገር ማንም ሰው ወደ ኋላ የሚመጣውን ነገር ይሆናል ብሎ እንዳላሰበውና እንዳላጤ ነው። ግልጽ ነው። ይህንን መረጃ ጓድ መንግሥቱ ከተናገሩ በኋላ የጉዳዩን ባለቤት ደራሲውን ጋዜጠኛውን በአሉ ግርማን ለማናገር ቀጠሮ ያዙ። እንዴት ጻፍከው? ለምንስ እንዲታተም ፈለክ? ብለው ሊጠይቁት በአሉን አስጠሩት። ሁሌም መልካም ሥራ እንሥራ፣ መልካም ተግባር እንፈጽም፣ ባለን አጭር ዕድሜ ከክፋት እንራቅ፣ ደግነትን እንወዳጅ፣ መልካምነትን እንሥራ። ይህንንማ እናደርገዋለን እንዳላችሁ ሰምተን ደስ ብሎናል። እናመሰግናለን። ይህን ታሪክ ሰምተው ዘም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም ሰምተው ሲጨርሱ ዘህ የሚለውን የጣት ምልክት ነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። አዲስ 1879